በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ደስ በሚል ነገር ነው ይዤላችሁ የመጣሁት እና ስለ መምህሬም ደግሞ አንዳንድ ነገር ልላችሁ ነው የመጣሁት ማለት ነው። መምህር ዲያቆን ሄኖክ ኃይሌ እንግዲህ በመጪው ሰኔ 4 ይሞሸራል ማለት ነው። እንኳን ደስ አለ ወንድሜ፣ መምህሬ፣ አስተማሪዬ፣ መካሪ ሁሉ ነገር ማለት ነው። ለሁላችንም መምህራችን ነው። ስለ መምህራችን የምናውቀው ነው፣ ግን መመስከር አለብን። ስለ በጎ ሰዎች እንድንመሰክር፣ ስለ መምህራኖቻችን እንድንናገር እግዚአብሔር አስተምሮናልና። እንግዲህ ወንድማችን በተለያየ በአረብ ሀገር ሄዶ ሲያስተምር ነበር፣ የድቁና አገልግሎት ሲሰጥ እንዲሁም ደግሞ ትምህርቶችን ሲያስተምር እናውቀዋለን። ከጻፋቸው መጽሐፍቶች በጣም እንግዲህ ሕማማትን የምታውቁት ነው። ሕማማት የሕማማት ድርሳነ ወይም ድርሳነ ሕማማት የሚል የቤተ ክርስቲያን መጽሐፍ፣ ትልቅ መጽሐፍ አለ። በዛ ሳምንት ብቻ የሚነበብ የሚቀርብ ግን ወንድማችን ደግሞ ሕማማት በሚል የጻፈውን መጽሐፍ ደግሞ ሁሉም ሰው ሲያነበው ደግሞ እንዴት ደስ እንደሚል ጸጋውን ብዛት እግዚአብሔር የሰጠውን ጸጋ መብርሃን ያሰጠችውን ጸጋ እናይበታለን። በታናሽነት የጻፍኩት ብዕርን አንስቶ የጻፈ ነው እና ታናሽ ነው፣ ዲያቆን ነው፣ ግን ብዙ መልካሙን ነገር ድንግል ማርያም እንዴት አድርጋ ልጆቿን የሚወዷትን ልጆች ከፍ ከፍ እንደምታደርግ የምናይበት ወንድማችን ነው። ሲያስተምርም ትምህርቶቹ ከብዙ መጽሐፍት የተጣቀሱ ናቸው። መምህራችን በጣም ጎበዝ፣ በጣም አስተዋይ፣ ትምህርቶቹ ራሱ የሚያረሰርሱ ሰውን ልብ ኮርኩረው የሚገቡ ናቸው። ሌላኛው መጽሐፉ የብርሃን እናት የሚል መጽሐፍ አለው። ወንድማችን የብርሃን እናት እንግዲህ እንደምታውቁት የብርሃን እናት መጽሐፍ እጅግ በጣም ደስ የሚል የሚያጓጓ አንዱን ገጽ ጨርሳችሁ ወደ ሌላው ገጽ ለመሄድ የሚያጓጓ መጽሐፍ ነው። እንድታነቡ ተመክራችኋለሁ። ሌላኛው ቃና ዘገሊላ የሚል መጽሐፍ አለው ወንድማችን። በጣም ግሩም ነው፣ አንብቡት፣ ትወድታላችሁ። ሌላኛው የኤፍራጥስ ወንዝ የሚል መጽሐፍ አለው። ሌሎችም በርካታ መጽሐፍቶች አሉ። ወንድማችን የተለያዩ አባቶችን አግኝቶ ያናግራል፣ ምክር ይቀበላል፣ ተግሳጽን ይቀበላል፣ ትምህርቶችን ይቀበላል። እዚህ ጋር እንደምታዩት ማለት ነው ከአባቶች እግር ስር በመሆን ይማራል። እንግዲህ በጉብዝና ወራት እግዚአብሔርን አስብ ይላል መጽሐፍ ቅዱስ። ስለዚህ እግዚአብሔርን ማሰብ ለዚህ ክብር ያበቃል። ወላዲተ አምላክን መያዝ፣ ቅዱሳንን መያዝ በሕይወት ውስጥ ከፍ ከፍ ያደርጋል፣ አይጥልም ከቶ። ምክንያቱም የሰራዊትን አምላክ እግዚአብሔርን የሚደገፍ አይወድቅም። አሰናካዮች የሚባሉት መናፍስት ሁሉ እኮ እግዚአብሔር የፈጠራቸው ናቸው። ስለዚህ እግዚአብሔርን ስንይዝ፣ አምላካችንን ስንይዝ ይፈሩናል፣ ይርቁናል ከኛ። እንግዲህ የአገልግሎት ዘመንን ወንድማችን እድሜ፣ ጤና፣ በረከት፣ ጸጋ፣ መብርሃንም ደግሞ በአገልግሎት የበለጠ ከዚህ በላይ ደግሞ ብዙ መጽሐፍት የምጽፍበት ከዚህ በላይ ደግሞ የምሰራበት ከዚህ በላይ ደግሞ ብዙ ብዙ የመንፈስ ልጆችን እያስተማርክ ከኃጢአት ከበደል ከጭንቀት የምታስወጣቸው በርካታ እህቶች ወንድሞች እንድታፈራ እግዚአብሔር ይርዳህ እላለሁ። ከሌሎችም እንግዲህ ታሪክ ጽሁፍ የምታውቁት ነው። በታሪክ ጽሁፉ የምታውቁት ሰው ነው። ይሄ ሰው አለማየሁ ዋሴ ይባላል እና ብዙ የምታገኙበት ብዙ ትምህርት የምትወስዱበት ነው። የእሱንም መጽሐፍቶች እንድታነቡ ከወዲሁ ጠቁማችኋለሁ። ስለ ልቧማ ሴት ግን ምን ልበል? እንግዲህ ስለ ልባማ ሴት እግዚአብሔር የተናገረው ነገር ቢኖር ስለ ልባማ ስለ ታማኝነቷ ምንም አይነት ሚዛን የለም። እግዚአብሔር መዝኗታል። ታማኝነቷ፣ እግዚአብሔር መፍራቷ፣ በእግዚአብሔር መንገድ መሄዷ፣ ታማኝነቷ ምንም ሚዛን የለም ስለዚህ ሴት ማለት ነው።
እውነት መልካም ሴት፣ ልባም ሴት፣ እግዚአብሔርን የምትፈራ ሴት ከቀይ እንቁ ትበልጣለች፣ ከምንም ነገር ትበልጣለች። ምክንያቱም እውነተኛ ነው ፍቅሯ። ታስባለች፣ ትንከባከባለች እግዚአብሔርን በመፍራት ስለሆነ አንድ እሱን ብቻ ነው የምትታመነው። እና እችን ሴት ማግኘት መታደል ነው። እችን ሴት ማን ያገኛታል ይላል ራሱ መጽሐፍ ቅዱስ፣ መንፈስ ቅዱስ ያስተምር ራሱ ስታነቡት። ማን ያገኛታል? እግዚአብሔርን የሚፈራ እግዚአብሔርን የሚፈራ እግዚአብሔር ካልሰጠ በስተቀር እች ሴት በቀላሉ የምትገኝ አይነት አይደለችም፣ አይደለችም። በፍጹም ትህትና የተዋበች ናትና እግዚአብሔርን የምትፈራ ሴት እግዚአብሔር ነው የሚሰጠው። ስለዚህ ለወንድማችን እግዚአብሔር ሰጥቶታል። ሌሎችም እንግዲህ እግዚአብሔር እንዲሰጣችሁ እግዚአብሔር ማገልገል፣ በፍቅሩ በትእዛዙ መጓዝ፣ እግዚአብሔርን መጠጊያ ማድረግ፣ መንፈሳዊ ልዕልናን ከፍ ማድረግ ያስፈልጋል። እንግዲህ ቅዱስ ጋብቻን በዚሁ አንስቼው ልሂድ። ቅዱስ ጋብቻ በምድራዊ የምታፈቅሩትን የምትወዱትን ሰው እንግዲህ እንደ ወንድማችን ሄኖክ ኃይሌ ዲያቆን ሄኖክ ኃይሌ እና እንደ ሳምራዊት ማለት ነው። በዚህ በምድር ሲጋቡ በሰማይ ደግሞ ለዘላለም እያመሰገኑ ሊኖሩ ነው። እንግዲህ ድንቅ ነው። ፍቅር ዘላለማዊ ነው የሚባለው በዚህ ምክንያት ነው። በምድር የጀመሩትን በሰማይ እንደ መላእክት እግዚአብሔር ፀሐይ እየሞቁ ስላሴን እያዩ ቅዱሳን መላእክትን እያዩ እያመሰገኑ በምድር የጀመሩትን እግዚአብሔርን የማስደሰት እግዚአብሔርን ስም የማመስገን በሰማይም ደግሞ እግዚአብሔርን እያመሰገኑ የሚኖሩበት ቅዱሳን ተጋቢዎች በቅዱስ ቁርባን በተክሊል የሚጋቡ ሰዎች የሚይዙት ቦታ አለ። እንግዲህ ወላዲተ አምላክን ይዞ ማፈር የለም ወንድሞች እህቶች። ወላዲተ አምላክ መጠጊያ ናት፣ መሸሸጊያ ናት። እሷን የተማጸነ አያፍርም። አንቺን የያዘ ሰው ምን ይጎልበታል? አንቺን የያዘ ሰው ምን ይጎልበታል? በምልጃ ጸሎትሽ ቤቱ ሞልቶለታል። በምልጃ ጸሎትሽ ቤቱ ሞልቶለታል። አንቺን የያዘ ሰው ምን ይጎልበታል? አንቺን የያዘ ሰው ምን ይጎልበታል? በምልጃ ጸሎትሽ ቤቱ ሞልቶለታል። ሌላ ቃል የለኝም። እችን መዝሙር ዘምር ይላል ወንድሜ መምህራችን። በዚሁ ቀጥል፣ በርታልን። ለወንድማችን ለመምህር ዲያቆን ኃይሌ መልካም ምኞታችሁን ግለጹ በኮሜንት እላለሁ። አመሰግናለሁ። እግዚአብሔር ያክብርልኝ። አመሰግናለሁ በጣም። እንግዲህ ወንድማችን ትምህርቶቹን ተከታተሉ። በደንብ ግሩም የሆነ ወንድም ነው። ነገም ትልልቅ ቦታ ላይ ትልልቅ መምህራን የደረሱበት ደረጃ ላይ እንደሚደርስ ባለሙሉ እምነት ነኝ። ጸጋና በረከቱን እመብርሃን ታደለ ወንድም አለም